በዚህ ዘመን ውስጥ ካየኋቸው አደገኛ አስተሳሰቦች አብዛኞቻችን በቀጥታ እግዚአብሔርን መስማት እንችላለን ብለን አናስብም። ስለዚህም በተለያዩ እግዚአብሔር ይናገራቸዋል የሚሉትን ሰዎች መከተል ልማድ እየሆነ የመጣ ነው። እንደምን አላችሁ? ስሜ ዮናታን ተኬ ይባላለሁ። መጋቢ ነኝ። በዚህ ገጾች በሚባለው ፕሮግራም በኔ ህይወት ውስጥ በጣም ትልቅ ውጤት ያስመዘገቡ መጽሐፎችን ለማካፈል ነው። ባለፈው ጊዜ ዋችመኒ የጻፈውን ዘ ኖርማል ክርስቲያን ላይፍ የሚለውን በህይወቴ ላይ ምን ያክል ለውጥ እንዳመጣ ተናግሬ ነበር። ዛሬ ደግሞ አሁንም ደጋግሜ ካነበብኳቸው መጽሐፎች እና በህይወቴ ላይ ደግሞ መሰረታዊ ለውጥ ካመጡ መጽሐፎች በሄነሪ ብላከቤይ በሚባል ሰው እና ክላውድ ቪ ኪንግ በሚባል ሰው በሁለት የተጻፈ ኤክስፒሪየንሲንግ ጋድ፣ እንዲያው ርዕሱ ምንድን ነው የሚለው ኤክስፒሪየንሲንግ ጋድ knowing and doing the will of God የሚል መጽሐፍ ለኔ ህይወት በጣም ትልቅ ያቅጣጫ ለውጥ እንዳረገ ያደረገኝ ነው። experiencing God በመሰረታዊነት ከእግዚአብሔር ጋር እንዴት በቅርበት እንደምንሄድና የእግዚአብሔርን ድምጽ ሰምተን እግዚአብሔር በዙሪያችን ወይ በአካባቢያችን በሚሰራው መለኮታዊ ስራ ውስጥ እንዴት አብረን ለመስራት እንድንሳተፍ እንደሚያስችለን የሚናገር መጽሐፍ ነው። መጽሐፉ ትንሽ ሰፋ ያለ ሐሳቦችን የያዘ ቢሆንም በመሰረታዊነት ሰባት ዋና ዋና ነጥቦችን ይዟል። ኢምፕረስ ያደረገኝን መጨረሻ ላይ እናገራለሁ። የመጀመሪያው እግዚአብሔር ብናውቀውም ባናውቀውም በዙሪያችን እየሰራ እንደሆነ እንድንገነዘብ ያደርገናል። በአካባቢያችን እግዚአብሔር እየሰራ ነው። አይኖቻችን ተገልጠው ብንመለከት በዙሪያችን ባሉ ሰዎች ህይወት ውስጥ፣ በሰፈራችን ውስጥ፣ በተለያዩ በሀገራችን ውስጥ እግዚአብሔር አስቸጋሪ በሚመስሉ ሁኔታዎችን በምናልፍበት ጊዜ ውስጥ የእግዚአብሔር ጣት ግን እንዳለ እንድናውቅ ያደርገናል። እግዚአብሔር በዙሪያችን ውስጥ እየሰራ እንደሆነ እንድናይ ይመክረናል። ሁለተኛው እግዚአብሔር ከኛ ጋር ያለው ትልቁ አጀንዳ የፍቅር የሆነ ግንኙነት ነው። እግዚአብሔር ይወደናል እና ይህን እንድንወደውና በጣም ከእሱ ጋር እንድንቀርብ ይፈልጋል። በጣም የሚገርመው ብዙ ሰዎች ለእግዚአብሔር ያላቸው ፍቅር በተወሰኑ አክቲቪቲዎች ብቻ ነው የሚገለጠው፣ በየዕለቱ በሚኖረው ህይወታቸው ውስጥ አይታይም። ሄነሪ ብላከቤይ ግን እግዚአብሔር ከኛ ጋር ያለውን አጀንዳ ፍቅር እንደሆነ ያሳየናል። ከዛ በኋላ ቁጥር 3 ላይ እግዚአብሔር ከዙሪያችን እየሰራ ነው ብለናል። እሱ ብቻ ሳይሆን እግዚአብሔር እየሰራ ብቻ ሳይሆን እኛንም ደግሞ ወደ ስራው እንድንቀላቀል ጋብዞናል። ይህ በመሰረታዊነት አሁን ያለንን አመለካከት ይለውጣል። ብዙ ሰዎች ራእይ አለኝ ሲባል ራእያቸውን እግዚአብሔር እንደሚያስፈጽም አድርገው ነው የሚያስቡት። እዚህ ግን ራእዩ የእግዚአብሔር እንደሆነና ቤተክርስቲያን ደግሞ በዛ ራእይ ውስጥ እንድትሳተፍ እግዚአብሔር ልዩ ግብዣ እንዳቀረበላት ይናገራል። እንደ አማኞች እግዚአብሔር በዙሪያችን እየሰራ ያለውን አይተን በመጨረሻ ላይ እግዚአብሔር ከሚሰራው ጋር አብረን እንድንተባበር የእግዚአብሔር ሀሳብ እንደሆነ ይናገራል እና በእንግሊዝኛ ይላል God is working around you and he's inviting you to join him። ዙሪያችሁን ስትመለከቱ በማን ህይወት ላይ ነው እግዚአብሔር እየሰራ ያለው? በምን አይነት ሁኔታ ነው እየሰራ ያለው? ለምንድን ነው እግዚአብሔር በዚህ ሰዓትና በዚህ ደቂቃ እዚህ ስፍራ እንደሆነ ያደረገኝ? ብዙዎቻችን ይህንን ያለንበትን ሁኔታ ትተን ወደ አዲስ ነገር ጌታ እንዲያስገባን ነው የምናስበው። እግዚአብሔር ግን እዚህ አሁን ያለንበትን ቦታ ውስጥ ያስቀመጠን መለኮታዊ አቅድና ሀሳብ ስላለው ነው። የእግዚአብሔርን ሀሳብ ሳንጨርስ ወደሚቀጥለው ዓላማ መሄድ አንችልም። ስለዚህ ልባሞች ከሆን በዙሪያችን እግዚአብሔር ልናከናውነው የሚፈልገውን ስራ ማየት ያስፈልገናል። በአራተኛ ደረጃ እግዚአብሔር እንዴት እንደሚናገር ይናገራል ያሳየናል። እግዚአብሔር በመንፈስ ቅዱስ አማካኝነት ይናገራል። ይህ ማለት ግን ሁልጊዜ በድምፅ ብቻ ላይሆን ይችላል። መጽሐፍ ቅዱስን ስናነብ የእግዚአብሔርን ድምፅ መስማት እንደምንችል፣ ስንጸልይ የእግዚአብሔር ድምፅ መስማት እንደምንችል፣ በዙሪያችን በሚፈጠሩ ሁኔታዎች ውስጥ እግዚአብሔር ልቡንና ሀሳቡን መግለጥ እንደሚችል፣ እንዲሁም ደግሞ እግዚአብሔር በህብረቶች መካከል ቤተክርስቲያን ስንሄድ፣ በቅዱሳን ህብረት ውስጥ ስንሆን እርስ በራሳችን ሀሳቡን እቅዱን እና መንገዱን እንደሚያሳየን ሄነሪ በብዙ መንገድ ያሳየናል። ስለዚህ የእግዚአብሔርን ድምፅ መስማት አለብን። በዚህ ዘመን ውስጥ ካየኋቸው አደገኛ አስተሳሰቦች አብዛኞቻችን በቀጥታ እግዚአብሔርን መስማት እንችላለን ብለን አናስብም። ስለዚህም በተለያዩ እግዚአብሔር ይናገራቸዋል የሚሉትን ሰዎች መከተል ልማድ እየሆነ የመጣ ነው። ከሚገርመኝ ጥቅስ ውስጥ መጽሐፍ ቅዱስ ዕብራውያን ምዕራፍ 1 ላይ ያለው ነው። ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት በኩል ተናግሮ ይልና አሁን ግን በዘመኑ መጨረሻ ዓለማትን በፈጠረበት በአንድ ልጁ ለእኛ ተናገረን ይላል።
እና የዕብራውያን ጻፊ ምንድን ነው የሚለው? አባቶቻችን እግዚአብሔርን የሰሙት ነቢያት ተልከውላቸው ነው። የሚገርመው ግን እኛ ግን እግዚአብሔርን የሰማነው ልጁን ስላገኘን ነው ይልና እኛ የከበረ የእግዚአብሔር መልእክት በልጁ በኩል በዋናው በኩል እንደደረሰን ይናገራል። አሁን ደግሞ በዚህ ዘመን ውስጥ ደግሞ ተመለሰም ወደ ነቢያት ድምጽ ፍለጋ መዞራችን ትልቁን የእግዚአብሔር መገለጥ እሱም ክርስቶስ ኢየሱስን መዘንጋታችንን ያሳያል። እግዚአብሔር አሁንም ይናገራል። እያንዳንዱ ሰው እግዚአብሔር የመስማት እድልም አለው። በአምስተኛ ደረጃ ላይ ሁልጊዜ እግዚአብሔር ወደ አገልግሎት ወደ ራሱ ሐሳብ ሲጠራን ክራይሲስ ኦፍ ፌዝ ቢባል ነገር ይመጣል። በሌላ አባባል የማይቻል የማይሆን የማይኬድበት መንገድ ውስጥ ነው እግዚአብሔር የሚመራን። እምነታችን ይናወጣል እና አልጋ ባልጋ አይሆንም። እግዚአብሔር ሲጠራን የያዝነው ወይም ልክ ነው ያልነው ነገር በሙሉ ከእጃቸው ይወጣል እና ያ ማለት እግዚአብሔር አልጠራን ማለት አይደለም። እግዚአብሔር አቅጣጫችንን እያስቀየረን ነው። ደግሞ እግዚአብሔርን ደግሞ ለመከተል ሜጀር የሆነ አጀስትመንት በህይወታችን ውስጥ ያስፈልጋል። ጴጥሮስ ምንድን ያለው? እኛ ግን ሁሉን ትተን ተከተልን። ሁሉን ትተን ተከተልን። ስለዚህ እግዚአብሔር ብዙ ነገሮቻችንን ያስተዋል። ስራችንን ሊሆን ይችላል፣ አካባቢያችንን ሊሆን ይችላል፣ ቅዶቻችንን ሊሆን ይችላል፣ ያለንን ንብረት ሊሆን ይችላል። ነገር ግን እግዚአብሔር ወደ ስራው ወደ ሀዲዱ ሲያስገባን ሜጀር አጀስትመንት ይፈልጋል። እኛ ደግሞ ብዙ ጊዜ የምናስበው ህይወታችን ሳይነካ ኑሯችን ሳይነካ በትርፍ ጊዜያችን ወጣ ብለን እግዚአብሔርን ስራ ሰርተን መመለስ እንደምንችል ሜጀር አጀስትመንት። አብርሃምን ከዘመዶችህ ከቤተሰቦችህ ከምታውቀውና ከኖርክበት ሀገር ውጣ፣ እኔ ወደ ማሳየ ምድር ሄድ። እግዚአብሔር ያፈናቅናል። ለምን? ወደ እሱ ሀሳብ ለማስገባት። በመጨረሻ ላይ ሄነሪ ብላክቤ ምንድን ነው የሚለው? የመጨረሻ ምላሻችን እኛ ኦቢዲየንስ ነው። እግዚአብሔር ውጤቱን እሱ የሚወስነው፣ የእኛ ግን ትልቁ አገልግሎታችን ለእግዚአብሔር በታማኝነት ራሳችንን ማቅረብ ነው። በሮሜ ምዕራፍ 12 የሚለው እሱን ነው። እንግዲህ ወንድሞች ሆይ ይላል፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርብ ዘንድ በታላቅ ትሕትና ለምናችኋል። ማለት የእኛ አገልግሎት ምንድን ነው? ሁለንተናችንን ለእግዚአብሔር እንደ መስዋዕት ማቅረብ። የእግዚአብሔር ኃላፊነት ደግሞ በእኛ ውስጥ የራሱን ስራ መስራት ነው። ይሄ መጽሐፍ በሕይወታችሁ ላይ ትልቅ ለውጥ ያመጣል። ብታነቡት ብዙ አስተሳሰባችሁን ያስቀይራል። እግዚአብሔር አብዝቶ ይባርካችሁ።